ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች፣ አሁን የተሰሙ ሰበር መረጃዎችን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም አቤት ዜናዎቹን ላስቀድም። የተፈራው አልቀረም፣ ሶስተኛውን የዓለም ጦርነት ሊያስነሳ ይችላል የተባለው ጦርነት ሌሊቱን ፈንድቶ አድሯል። የዓለም የኃይልና የፖለቲካ አቅጣጫ ሌሊቱን ተቀይሮ አድሯል። ሩሲያ በዩክሬን ላይ በይፋ ጦርነት ከፍታለች። አሜሪካ ጥሪዋን አቅርባለች። እነ እንግሊዝ ዝግጁ ነን እያሉ ይገኛሉ። የዩክሬን ቀውስ አስከፊውን የዓለም ጦርነት ይቀሰቅስ ይሆን የሚለው ጥያቄ በብዙዎች ዘንድ መነሳት ጀምሯል። ዩክሬን የሩሲያን የጦር ጀት መታው በማለት መፎከር ላይ ትገኛለች። ቭላድሚር ፑቲን ጦርነቱ በተሳካ ሁኔታ እየሄደ ነው በማለት እየገለጹ ነው። የሩሲያና የዩክሬን ጦርነት እንደ ኢትዮጵያ ባሉ ሀገራት ላይ ከፍተኛ ተጽዕኖ እንደሚያሳድር እየተነገረ ይገኛል። ምን አይነት ተጽዕኖ ያሳድራል የሚለውና ተያዥ ጉዳዮችን በቀዳሚነት የምንመለከት ይሆናል። በሌላ መረጃ የጠቅላይ ሚኒስትር ዶክተር አብይ አህመድ የደህንነት አማካሪው ስለ ፋኖ አደረጃጀት ያልተጠበቀ ነገር መናገራቸው ተሰምቷል። ፋኖን ማንም እንዳይነካው ሲሉ አስጠንቅቀዋል። ይህንንም ጉዳይ በተከታይነት የምንዳስስ ነው የሚሆነው። በመጨረሻም ህወሓት በጦር ሜዳ ሽንፈቱን ማመን ጀምሯል። ጌታቸው ረዳ አፉን ሞልቶ የፌዴራል መንግስቱን ሲያሞካሽ ተደምጧል። ህወሓት ግራ መጋባት ውስጥ እንደሚገኝ መረጃዎች አመላክተዋል። ከህወሓት መንደር የተሰማውን ያልተጠበቀ መረጃም በቆይታችን የማስደምጣችሁ ነው የሚሆነው። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮን ላይክ በማድረግ አጋርነታችሁ እንድትገልጹልን በትህትና እየጠየቅኩ አሁን በቀጥታ ወደ መረጃዎቹ አለፍኩ። የሩሲያው ፕሬዝዳንት ቭላድሚር ፑቲን በዩክሬን ዶንባስ ክልል ወረራ መጀመራቸውን በይፋ አስታውቀዋል። የሩሲያ ምክር ቤት ፕሬዝዳንት ቭላድሚር ፑቲን የሀገሪቱ ጦር ከሩሲያ ድንበር ውጪ እንዲያሰማሩ የሚያስችል ውሳኔ ማሳለፉን ተከትሎ ሩሲያ በዩክሬን ዶንባስ ክልል ጦርነት ጀምራለች። ኪየቭና ካርቪን ጨምሮ በተለያዩ የዩክሬን ግዛቶች የሚሳኤል ውርጅብኝ እየወረደባቸው ይገኛል። የጦርነቱ ዜና የመጣው የሩሲያ ፕሬዝዳንት ቭላድሚር ፑቲን ባሳለፍነው ሰኞ በምስራቅ ዩክሬን ለሚገኙ ተገንጣይ ክልሎች ለሆኑ ዶኔትስክና ሉጋንስክ እውቅና መስጠታቸውን ተከትሎ ነው። አሁን ሩሲያ በምስራቃዊ ዩክሬን ላይ ጦርነት መክፈቷን ተከትሎ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ እያካሄደ ይገኛል። ዋና ጸሐፊው አንቶኒ ጉቴሬስ ደግሞ ያልተገባ ነው ያሉትን የሩሲያን ጥቃት አውግዘውታል። ዛሬ ከልቤ ጠይቃለሁ፣ እባክህ ፕሬዝዳንት ፑቲን ወታደሮችን አስቁማቸው፣ ለሰላም እድል ስጥ። በጣም ብዙ ሰዎች ሞተዋል። በሰብአዊነት ስም ይዣለው፣ ወታደሮችን አስቁመ፣ እባክህ መዘዙ ለዓለም ብዙ ነው ሲሉ የተመዱ ኃላፊ አንቶኒ ጉቴሬዝ ተማጽነዋል። ከዚሁ ጦርነት ጋር በተገናኘ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ፑቲን ለንግግር በራቸውን ዘግተውብኛል እያሉ ይገኛሉ። ቭላድሚር ፑቲን በሳምንቱ መጀመሪያ በምስራቅ ዩክሬን ለሚገኙ ተገንጣይ ክልሎች ለሆኑ ዶኔትስክና ሉጋንስክ እውቅና መስጠታቸውን ተከትሎ ውሳኔውን ከተቃወሙት ዋነኛ ሀገራት መካከል የሆነችው አሜሪካ የሩሲያን ድርጊት በመኮነን ዓለም ሩሲያን ተጠያቂ እንዲያደርግ ጥሪ አቅርባለች። የአሜሪካ የውጭ ጉዳይ ሚኒስቴር የሆኑት አንቶኒ ብሊንከን ዲፕሎማሲን ፊት የነሳችው ሩሲያ አቋሟን ካልለወጠች አሜሪካ ምላሽ ለመስጠት ዝግጁ ናት ብለዋል። ጦርነቱን ያወጁት ፑቲን የዩክሬን ወታደሮች ጦራቸውን አስቀምጠው ወደ ቤታቸው እንዲመለሱ መጠየቃቸውን ዓለም አቀፍ መገናኛ ብዙሃን ዘግበዋል። ከዚህ ባለፈ በዩክሬን ጉዳይ ጣልቃ የሚገባ አካል ካለም ከባድ ቅጣት እንደሚጠብቀው ፕሬዝዳንት ፑቲን አስጠንቅቀዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ኔቶ ከዩክሬን ጎን ይቆማል ብለዋል። አሁን አሳሳቢ ጉዳይ እና አሜሪካ ጦርነቱን ይቀላቀላሉ ወይስ ከዳር ሆነው እሳቱን ይሞቃሉ የሚለው ጉዳይ ሆኗል። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ሩሲያ ደም አፋሳሹን መንገድ መርጣለች፣ ቀጣይ እርምጃ ምን መሆን አለበት በሚለው ላይ
ከዩክሬን ፕሬዝዳንት ጋር ተወያይተናል ብለዋል። ዝርዝር ጉዳዮችን ግን ከማንሳት ተቆጥበዋል። ኔቶ በዚህ ሰዓት አስቸኳይ ስብሰባ ተቀምጧል። ይህ 30 ሀገራትን ያካተተው የጦር ቃል ኪዳን ድርጅት ዝግጅት ማድረግ መጀመሩንም ገልጿል። ከሰዓታት በፊት የሩሲያው ፕሬዝዳንት ቭላድሚር ፑቲን የተሳካ ወታደራዊ ዘመቻ ያከናውን እንደሆነ በይፋ አስታውቀዋል። ጨምሮም የየትኛውም ሶስተኛ ሀገር ጣልቃ ገብነት ግጭቱን ከማባባስና የሰዎችን እልቂት ከማስከተል ውጪ መፍትሄ እንደማያመጣ አስጠንቅቀዋል። የሩሲያ መከላከያ ሚኒስቴር በዩክሬን ላይ ያከናወነ ያለው የአየር ድብደባ በከተሞች ላይ ባለመሆኑ ሰላማዊ ሰዎች ስጋት እንደማይሆን አስታውቋል። ዩክሬን በበኩሏ የሩሲያን የጦር አውሮፕላኖች መትቼ ጣልኩ እያለች ትገኛለች። ዩክሬን 5 የሩሲያ አውሮፕላኖችና ሄሊኮፕተሮች መታ እንደጣለች ተናግራለች። ይህ በእንዲህ እንዳለ የእኛዋ ጎረቤት ሱዳን የሩሲያን እርምጃ ማድነቋና ማሞገሷ ተሰምቷል። የሱዳን ወታደራዊ መንግስት ምክትል የሆኑት መሐመድ ሐምዳን ዳግሎ ከትናንት ጀምሮ በሞስኮ በራሻ ጉብኝት እያደረጉ ሲሆን ፑቲን እየወሰዱ ያለውን እርምጃ ሀገራቸው እንደምትደግፍ አስታውቀዋል። ታዲያ ይህ ጦርነት እንደ ኢትዮጵያ ባሉ ታዳጊ ሀገራት ላይ ሊያሳድር የሚችለው ጫና ምንድን ነው? 3 አንኳር ጉዳዮችን እንመልከት። በዚህ ግሎባላይዜሽን በተስፋፋበት ዘመን በራሱ ደሴት ብቻ የሚኖር አንድም ሀገር የለም። ስለዚህ ጦርነቶች ሲከሰቱ ዳፋው የሚተርፈው ለመላው ዓለም ነው፣ በተለይ ደግሞ እንደኛ ባሉ ታዳጊ አገራት ላይ። አንደኛው ሊከሰት የሚችለው የምግብ ዋጋ መናር ነው። ኢትዮጵያ ስንዴ የምትገዛው 3 ዋና ዋና ሀገራት ሩሲያ፣ ዩክሬንና አውስትራሊያ ናቸው። በተለይ ሩሲያና ዩክሬን በዓለም ላይ ካለው የስንዴ ገበያ 1/4 ይሸፍናሉ። በዚህም በአንዳንድ አገራት የሚታየውን የዋጋ ግሽበት አባብሶ ህዝባዊ ቁጣ ሊቀሰቅስ ይችላል። ሁለተኛው የነዳጅ ዋጋ መጨመር ነው። የሩሲያና የዩክሬን ፍጥጫ ተከትሎ አሁን ላይ የነዳጅ ዋጋ ከመቶ ዶላር በላይ እንዳሻቀበ የሚወጡ ሪፖርቶች ያሳያሉ። ታዲያ ይህ ግጭት የዓለም የነዳጅ ዋጋን እጅጉን እያናረው ይገኛል። ይህም በተለይ እንደ ሀገራችን ላሉ ነዳጅ ገዢ ሀገራት እጅጉን ፈታኝ ጊዜ እንደሚያመጣ ግልጽ እየሆነ ነው። ሶስተኛው የእርዳታ መቀነስ ነው። ብዙ ጊዜ እንደሚታየው አንድ ቦታ ትልቅ ችግር ሲከሰት ትኩረት ወደዛ ይዞራል። ለምሳሌ በሶሪያ፣ በየመን፣ ኢራቅ፣ አፍጋኒስታን ወዘተ ችግሮች ሲከሰቱ ከረጂ ሀገራት የሚገኘው ድጋፍ እዚህም እዛም ይከፋፈልና ይቀንሳል። አሁን ደግሞ ሀገራችን በጦርነትና ድርቅ ምክንያት ከፍተኛ ዓለም አቀፍ ድጋፍ የምትሻበት ጊዜ ነው። ነገር ግን ይህ እየተባባሰ የመጣው ጦርነት ትኩረት እንዳያሳጣን ስጋት አለም። ወደ ሌላኛው መረጃ ስናልፍ ፋኖ ኢመደበኛ ደረጃጀት አይደለም ሲሉ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው መናገራቸው ተሰምቷል። ፋኖ መንግስት የክተት ጥሪ ሲያቀርብለት ህዝቡና አገሩን ለመጠበቅ ስንቅና ትጥቁን ይዞ ወደ ግንባር የዘመተና የአማራ ህዝብን የአርበኝነት ታሪክን ያስመሰከረ ነው ሲሉ አቶ ገዱ አንዳርጋቸው ተናግረዋል። አቶ ገዱ አክለውም ከሌሎች የጸጥታ አካል ጋር በመሆን ሀገርን ከመበተን የታደገን ኃይል ሲሆን ማክበር፣ እውቅና መስጠትና መሸለም እንጂ ኢመደበኛ አደረጃጀት ብለ ትጥቁን ልትነፍገው አትችልም በማለት ሰሞነኛውን ቁጣ በረድ አድርገዋል። ከዚህ አንጻር ፋኖ ኢመደበኛ አደረጃጀት አይደለም የሚሉት አቶ ገዱ በአማራ ክልል ኢመደበኛ እየተባለ የተፈጠረው አጀንዳ የአማራን ህዝብ እረፍት ለመንሳት የተደረገ የጠላት ሴራ ነው ሲሉ ሀሳባቸውን አጋርተዋል። በመጨረሻም የህወሓት አፈቀላጤ ጌታቸው ረዳ ህወሓት በአፋር ሽንፈት መከናነቡን ማመኑ ተሰምቷል። ጌታቸው ረዳ ከወር በኋላ ስለ ጦርነት ማውራት ትቶ እርዳታ እርዳታ እያለ ይገኛል። የህወሓቱ ምላስ ጌታቸው ረዳ የንግግር ቃናውን ቀይሮ ብቅ ብሏል። የጅቡቲን መስመር ቆርጠን የተከፈተብንን ከበባና ጥቃት እንመክታለን ሲል የነበረው ጌታቸው ረዳም በአፋር ሽንፈትን እንደተከናነበና አሁን ወደኋላ መመለሱን የሚያመላክት ሀሳብ አጋርቷል። ጌታቸው ረዳ እኛ ለእርዳታ ዝግጁ ነን፣ በእኛ ድንበር በኩል አስፈላጊውን ትብብር ሁሉ እናደርጋለን ሲል ዛሬ ተናግሯል። እስከ ዛሬ ዝግጁ አልነበሩም ወይ የሚለው ጥያቄ አነጋጋሪ ሆኗል። ጠቅላይ ሚኒስትር ዶክተር አብይ አህመድ
በፓርላማው ቆይታቸው ህዋት በአፋር ወረራ የፈጸመው የእርዳታውን ሁኔታ እየተባባሰ መጥቷል ለማለት ነው ሲሉ የአፋሩን የሰሞኑን ጦርነት ገልጸውት ነበር። አሁን ላይ ከግንባር የሚወጡ መረጃዎች እንደሚጠቁሙት ከሆነ ህዋት አፋርን ሙሉ በሙሉ በመልቀቅ ላይ ይገኛል። ጦሩንም ወደ አማራ በማዞር ውጊያ ከፍቷል። ታዲያ ወደ ትግራይ የሚወስደው ዋናው የእርዳታ በር በአፋር አባላ በኩል ሲሆን የውሃቱ ጌታቸው ረዳ አፋርን ለቆ ከወጣ በኋላ አሁን እርዳታ መላክ ትችላላችሁ ሲል ተደምጧል። ትዊተር ላይ በተከታታይ ለጠፈው ፖስት ወሬ ሁሉ ስለ እርዳታ ሆኗል። የተባበሩት መንግስታትና የፌዴራል መንግስቱ እርዳታ ወደ ትግራይ እንዲገቡ ለማስቀጠል ስራ መጀመራቸውን ሰምተናል ያለው ጌታቸው ረዳ የመጀመሪያውን ዙር እርዳታ የጫነ መኪናም ወደ ትግራይ ይገባል ሲል ገልጿል። ይህ ተቀባይነት ያለው ውሳኔ ነው ሲል የገለጸው ጌታቸው እኛ የእርዳታ ተሽከርካሪዎች ሹፌሮችን ደህንነት በምንቆጣጠሩ ቦታ ሁሉ እናስከብራለን ብሏል። ትብብርም እናደርጋለን ብሏል። አሜሪካ ህወሓት በአማራ ክልል የፈጸመውን ግፍ መዘርገፍ ስትጀምር ጌታቸው ረዳ መለሳለስ ጀምሯል። ከኋላ ግፊት ኖሮበት እንጂ ጌታቸው ረዳ በፍጹም የፌዴራል መንግስቱ የሚያደርገውን ድጋፍ እናደንቃለን ብሎ አያውቅም።